That's it, Brian? Yes. ሰላም እንዴት ናችሁ? ስሜ ሉል ይባላል። ይሄ አዲስ ዩቲዩብ ቻናል ነው። ኢትዮቴክ ይባላል እና አሪፍ ቪዲዮዎችን እያመጣሁ ለቅላችኋለሁ እና ከወደዳችሁ ታሪፍ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ወደ ቪዲዮአችን እንግባ። እና ዛሬ ማሳያችሁ ቪዲዮ ኦንላይን ላይ ብር የምንሰራበት ቪዲዮ ነው። ዌብሳይት ነው። ትወዱታላችሁ ብዬ አስባለሁ። ቪዲዮ የዌብሳይቱ ስም ስፒን ቱ መኒ ነው። እዚህ ክሮማችን ላይ በመግባት ማንኛውም ብራውዘር ላይ ገብተን ሰርች እናደርጋለን ማለት ነው። ስፒን ቱ መኒ ነው ዌብሳይቱ። ስፒን ቱ መኒ ብለን ጽፈን የመጀመሪያውን ሊንክ እናከዋለን። እና ይሄ ፎንት ፔጅ መጣልናል ማለት ነው። ወዲያው እንደከፈት ነው እና ያው ኦሬዲ ነው ገብቼ ስለነበረ እናንተ ሬጂስትሬት ታደርጉታላችሁ። ሬጂስትሬት በምትሉበት ጊዜ እንደዚህ ይመጣላችኋል እና ዩዘር ኔማችሁን፣ ኢሜይላችሁን እዚህ ጋር፣ ፎን ነምበራችሁን፣ ፓስወርዳችሁን ኮንፊርም እዚህ ጋር እና እዚህ ጋር ተመሳሳይ ታደርጉትና ሬጂስትሬት ማለት ነው። እና እኔ ኦሬዲ ሬጂስትሬት አድርጌ ስለነበር ሎጊን ነው የምለው። ከዛ ሳይን ዌብሳይቱን ከፈትን በኋላ ይሄ እንደዚህ አይነት ይመጣልናል። እዚህ ጋር እንደዚህ ሲመጣባችሁ ካንስል በሉት። ከዛ እንዲህ ከመጣልን በኋላ ይሄ ይመስላል እንትኑ ሎጊን ካደረግን በኋላ ሬጂስተር ካደረግን በኋላ እና ስፒን የምናደርገው በቀን አንዴ ነው። በቀን አንድ ጊዜ ስፒን እናደርጋለን ማለት ነው። በ24 ሰዓት አንዴ ነው ስፒን ማድረግ የምንችለው። እና እዚህ ጋር እንደምታዩት $2.8 አለኝ ማለት ነው ስፒን በማድረግ ብቻ ማለት ነው። እና በኢትዮጵያ 112 ብር ከ94 ሳንቲም እና አሪፍ ነው። ስፒን ስናደርገው ደግሞ እዚህ ጋር ስፒን የምትለዋን እንነካታለን። ከዛ ስፒን ማድረግ የምንችለው ይሄ ስታርተር ስለሆነ ስፒን ማድረግ የምንችለው ከ12 ሳንቲም እስከ 68 ሳንቲም ድረስ ብቻ ነው ማለት ነው። ይሄ ማለት ምንም ብር ሳናስገባ ፍሪ ነው እንትን ምን ያለ ነው። ብር አስገብተንም እንትን የምንለው አለ። አሁን ለምሳሌ ስታርተር ላይ ብናየው አሁን ለምሳሌ $20 በማስገባት ማለት ነው በቀን ውስጥ ስፒን በምናደርግበት ጊዜ $1 እስከ $4 ድረስ ስፒን በማድረግ ሊሰጠን ይችላል ማለት ነው። ይሰጠናል ማለት ነው። እንደዛውም በዛው ልክም $120 ስናስገባ ከ6 እስከ $23፣ $250 ስናስገባ ከ17 እስከ 50፣ እንደዛ እያለ $50 ስናስገባ ከ3 እስከ $10 ድረስ ይሰጠናል ማለት ነው። ግን ይሄን ባታረጉ መክራችኋለሁ። ምክንያቱም ያው ዌብሳይቱ አይመክራችሁም እንደዚህ ማድረጉ። ዝም ብለን በዚሁ ፍሪሊ ስፒን እናደርጋለን። ስፒን በምናደርግበት ጊዜ እንዲመጣልናል ማለት ነው። እንደምታዩት $2.8 ነበረ። አሁን ይሄው $54 ሰጥቶኛል፣ 54 ሳንቲም ሰጥቶኛል ማለት ነው። ይሄው እንደምታዩት 2.8 ነበረ። አሁን 2.62 ገብቷል። ይሄው 142 ገብቷል ብሩ። እዚህ ጋር እንደምታዩት ይሄው በ24 ሰዓት ውስጥ ማለት ነው 23 ሰዓት ምናምን 24 ሰዓት ማለት ነው። ያው በ24 ሰዓት አንዴ ነው ስፒን ማድረግ የምንችለው እና ዌብሳይቱ ይሄን ይመስላል። ትወዱታላችሁ ብዬ አስባለሁ።